በቀድሞ አጠራር በጎጃም አውራጃ በ1933 ዓ ም የተወለዱ ሲሆን የልጅነት ጊዜያቸውን በግብርና የሚተዳደሩ ቤተሰቦቻቸውን እያገለገሉ ጎን ለጎን የቤተ ክህነት ትምህርታቸውን ተማሩ። አርቲስት ጋሽ ጀንበሬ በ1947 ዓ ም ከአቶ ማቲያስ ትወናን እንደተማሩ ይነገራል። ጋሽ ጀንበሬ በተለያዩ የኢትዮጵያ ክፍለ ሀገራት በመዘዋወር 1948 ዓ ም ድረስ ካገለገሉ በኋላ ወደ አዲስ አበባ በመምጣት በቀድሞ የሀገር ፍቅር ማህበር በአሁኑ የሀገር ፍቅር ቲያትር ቤት በመግባት በመድረክ ትወና ከ1949 እስከ 1953 ዓ ም አገልግለዋል። አንጋፋው ከያኒ ከዛ በመቀጠል በኢትዮጵያ ብሔራዊ ቲያትርም ከ1953 እስከ 1988 ዓ ም በመድረክ ትወና ዘርፍ ለበርካታ ዓመታት አገልግሏል። ከ60 በላይ የሚሆኑ ቲያትሮችንም ሰርተዋል። ጋሽ ጀንበሬ ከሰሯቸው ከ60 በላይ ተውኔቶች መካከል በጥቂቱ እድሜ ልክ፣ የእግር እሳት፣ የምስጢር ዘብ፣ የልብ ጽጌሬዳ፣ የፌዝ ዶክተር፣ ኦቴሎ፣ ስቅለት፣ ሐምሌት፣ የከተማው ባላገር፣ የድል አጥቢያ አርበኛ፣ ፍልሚያ፣ ሻጥር በየፈርጁ፣ የአዛውንቶች ክበብ፣ ፍርድ ለእናንተ፣ የእጮኛው ሚዜ፣ ዋዜማ ከተወኑባቸው ተወዳጅ ቲያትሮች መካከል ናቸው። በተጨማሪም የዘመቻው ጥሪ፣ አመል አለብኝ፣ ግራ የገባው ግራና ያልተከፈለው ዕዳ የተሰኘ የቴሌቪዥን ድራማዎች ላይም ተውነዋል። ከሀገር ውጭም በሱዳን፣ ኬንያ፣ ታንዛኒያ፣ ኡጋንዳ፣ ካናዳ፣ ሜክሲኮና የተለያዩ ሀገራትም በዚሁ ሙያቸው ተዘዋውረው አገልግለዋል። በትወናው ዓለም ለ40 ዓመታት የመድረክ ንጉስ በመሆን በድንቅ የአተዋወን ብቃታቸውም አገልግለዋል። ጋሽ ጀንበሬ በላይ በሰሯቸው በርካታ ስራዎችም የተለያዩ ሽልማቶችን የተቀበሉ ሲሆን ለአብነት ከኬንያ፣ ከሴኔጋል እንዲሁም ከባህልና ስፖርት ሚኒስቴር የምስጋና የምስክር ወረቀትም ተቀብለዋል። ከ40 ዓመት በላይ እድሜያቸውን በትወና ያሳለፉት አንጋፋው አርቲስት ጋሽ ጀንበሬ በላይ ባደረባቸው ህመም በ79 ዓመታቸው አርፈዋል። የሁለት ሴትና የአራት ወንድ ልጅም አባት ነበሩ።